ምንም አይነት ነገር ውስጥ ብትገቢ ኢማጂኔሽንሽ አክቲቭ የሆና እሱ ፈልጎ ያገኘውን ነገር ከቲቪቲሽ ደግሞ ያለውን አካባቢ ያለውን ነገር ሁሉ ሰበሰ ይጠቀምና ለምሳሌ ጨረቃን ካየ በኋላ አንድ ሰው ጨረቃ ያ ሊወጣ ይችላል ብሎ ማመን አንድ ነገር ነው ጨረቃ ዳቦጣ ይልኝ እያሉ ደግሞ ሌላ ነገር ነው ግን መጀመሪያ ጨረቃ ላይ ሰዎች ከመውጣታቸው በፊት መጀመሪያ የደፈሩ ሰዎች ጨረቃ ላይ ሊወጣ ይችላል የሚል ኢማጂኔሽን ብዙ ሳይንስ ፊክሽኖች ተጽፈዋል ከዛ ግን አንድ ቀን የሆነ ሰው ተነሳ ለምን ፊክሽን ሆነ ይቀራል ይሄ ነገር እኮ ፋክት ሊሆን ይችላል እውነታ ሊሆን ይችላል ብሎ ምንድ ነው የግራቪቲን ህግ አጠኑ ከዚህ ዛ ምን ያህል ይርቃል ምን አይነት ማቴሪያል ነው እዛ ሄደው ኦክሲጅን እንዴት ይሄዳል ምግብ እንዴት ይሄዳል በምን ተኩሰዋለን አሁን ይሄ የፈጠራ ስራ ነው አሁን አንቺ ይሄንን ሬዲዮ ጣቢያ ስጀምሩ በነበረው ሁኔታ ውስጥ መጀመሪያ እኮ አይምሮች ነው ብዙ የተሰራ ከዛ ግን ሪሶርሶችን ወይም ደግሞ ግብአቶችን ፑል ማድረግ ጀምር ከዛ ሌሎ ጣቢያ ሆነ እዚ አሁን እዚህ ላይ አንዱ የማዛ የፈጠራና የኢማጂኔሽን ወይም የምናብንትን ኮምባይንድ ሆኖ ነው ከዚ አሁን አገሩ ሁሉ አይዲያ ነው ግን ማነው ያንን ወደ ምስል ከዛም ወደ እውነታ የሚቀይረው ስቲ ኢማጂኔሽን ይሄ እንግዲህ አንዱ ካፕል ሁለቱ የአይምሮ ተግባራት ናቸው ቤተሰቦች በአካባቢያቸው በትምህርት በባህል ተጽዕኖ ያንዱ ከሌላው አእምሮ እንግዲህ አሰራሩ ይለያል ወይም አሳሰቡ ይለያል አውሮፓውያን ምናልባት ጦርነታቸውን ቀድሞ ጨርሰው ሊሆን ይችላል አፍሪካ ውስጥ እንግዲህ አሁን ገና ጦርነት ነው ብዙ ችግር አለ እና የአካባቢ ጉዳይ ብቻ ነው ይሄ በጣም ከባድ ጥያቄ ነው ነ ምክንያቱም ለምንድን ነው እሱ የአካባቢ ጉዳይ ተጽዕኖ አለው አሁን የአካባቢ ጉዳይ ነው የሚያስብለው ነገር ለምንድን ነው እሱ ብዙ ሰዎች ከአፍሪካ ወደ አሜሪካ ወደሞ ወደ ዩሮፕ ሄደው ትንሽ አመት ኖሮ እዛ ሲኖሩ እዚህ እንደሚሆኑት አይሆኑም በጣም ሰክሰስፉል ይሆናሉ እዚህ አካባቢ የሚያውቆሹ ሰዎች እዛ ሄደው ስታያቸው በጣም በቃ ልክ እንደ ሰው ነው የሚኖሩ አካባቢ የሰውን ላይ ተጽዕኖ ያደርጋል ለምሳሌ እዚህ ያለው ትምህርት ሲስተሙ ሰነፍ ያላቸው ልጆች ሌላኛው ሀገር ሲስተም ሲሄዱ በጣም ጎበዝ ይሆናሉ እና ሪሊ ሲስተሙ ኢቫሉዌት የሚያደረግበት መንገድ ራሱ አካባቢ በጣም እንትን ነው ስለዚህ ምንድን ነው እሱ በአንድ በኩል አካባቢ ተጽዕኖ አለው የሚለውን ያሳይሻል አሁን ራሱ አንድ ልጅ ወልደሽ ሁለት ልጆች ቢኖርሽ አንዱን እዚህ ብታወጅ ሶስት ልጅ እንበልና አንዱ አዲስ አበባ ቢሆን አንዱ ደግሞ በጣም ገጠር ውስጥ የሆነ ቦታ ቢሆን አንዱ ደግሞ ዩናይትድ ስቴትስ ወይም ዩሮፕ ውስጥ ሄዶ በጣም ብዙ ኦፖርቹኒቲ ያለበ እና በሀ ዓመት ሲሆናቸው ቢገናኙ የተለያዩ ልጆች ነው የሚሆኑት ኮርስ አገሩ ለውጥ ብቻ አይደለም እዛም ሄደው የሚገቡበት ሁኔታ እዚህ ያለው ምናምን ነገር እና አካባቢ የሰውን አይምሮ የመቅረጽ እንትኑ ሀይለኛ ነው ግን በሌላ በኩል አንቺ እንዳልሹ አውሮፓውያን እና አሜሪካ ምናልባት ጦርነታቸውን በጊዜ ጨርሰው ይሆናል እንዳልሽው የእነሱም ኢንቫይሮንመንት ወይም አካባቢ እንደኛ ወይም ከኛ የባሰበት ጊዜ ነበረ እና አሁን ታዲያ ለምን ተቀየረ ስንል አካባቢ በአእምሮ ላይ ተጽዕኖ እንዳለው ሁሉ አእምሮ ደግሞ በአካባቢ ላይ ተጽዕኖ እና አሁን እኛ የምናስበው አገራችን አሪፍ ብትሆን ኖሮ እኛ አሪፍ እንሆን ነበር ነው ስ ምንም ነበር ግን ሁሌ አይሆንም አንዳንድ ጊዜ አንዳንድ ሰዎች ለምሳሌ አሪፍ ቤት አከራይተሻቸው በአመቱ ስትመጪ ቤቱ ጎዳና ሆኖ ልመስበቅስም ተፈረሳርሶ ምናምን ነገር ታገኛለች አንዳንድ ሰዎችን ደግሞ እንደዚህ የፈራረሰ ነገር አከራ ወይም ሰተሻቸው ስትመጪ ቤቱ ቤተ መንግስት ሆኖ ይጠብቅሻል ምን ማለት ነው እሱ አካባቢ በአይምሮ ላይ ካለው ተጽዕኖ ይልቅ አይምሮ በአካባቢ ላይ ያለው ተጽዕኖ ሞር ፓወርፉል ነው ግን ምንድን ነው ሰው አንዳንድ ጊዜ አካባቢው በጣም የተበላሸ ከሆነና አይምሮ ደግሞ ደካማ ከሆነ አካባቢው ያሸንፋል ግን አይምሮችን አሁን ለምሳሌ ይህንኑ ከተማ ሶስት ሚሊዮን የአዲስ አበባ ህዝብ ነዋሪ ካለ አማካይ ሶስት ሚሊዮኑም ወጥተው ሌላ አውሮፓ ውስጥ ለምሳሌ ሶስት ሚሊዮን ያለበት ከተማ ለምሳሌ አሮ ግን እርግጠኛ ላይ ፍራንክፈርት ቢሆን ሶስት ሚሊዮን የፍራንክፈርት ወይም የጀርመን ነዋሪዎች አዲስ አበባ ቢመጡ ምንም ሳይዞ የለበሱት ብቻ ይዘው ሶስት ሚሊዮን የአዲስ አበባ ደግሞ ፍራንክፈርት ቢሄድ በአስር አመት ለውጥ ይኖራል ወይ ምንድን ነው የሚሆነው ለውጥ ለውጥ ይኖራል እኛ ያንን አዲስ አበባ ልናስመስለው እንችላለን እነሱ ደግሞ ይሄንን ፍራንክፈርት ሊያረጉት ይችላሉ ምን ማለት ነው እሱ አንዳንድ ጊዜ አሁን ለምሳሌ ብዙ ኢትዮጵያውያን አሜሪካን ሀገር ሲካሄድ ሁሉም አይደለም በአብዛኛው ግን ስታይ እንደገና ኢትዮጵያን ነው እዛ የምንሰራው ቢልዲንግ ወጥወጥ ነው የሚለው ቤቱንትን ሰው አንዳንድ ሰው ለአመት ባል አፓርትመንት ውስጥ በጊያርዳል ምናምን ብዙ ያልተቀየረ ነገር አለ ከልጆች ጋር ዲል የሚደረግበት መንገድ ሰው ራሱን ለመለወጥ ስለዚህ ምንድነው አንዳንዴ አካባቢም ላይለውጠን ይችላል እኛ አካባቢውን ለጥሩም ለመጥፎም ልለውጠው እንችላለን አሁን ለምሳሌ በዘመቻ ጊዜ በፊት በነበረው ለገበሬዎች ሽንት ቤት ይሰራላቸው ተብሎ ንጽና ምናም ተብለው ልክ ተሰርቶላቸው ሲሄድ ቀዳዳዋን ደፍ ነው እነሱ ያን የመሰለ ቤት ለምድረው ሽንት ቤት የሚያደረጉት ማለት ወይ ስቶር ያደረጉታል ወይ መኝታ ቤት ሊሆኑ ይችላል ምን ለማለት ነው እሱ አይምሯችን ለጥሩም ለመጥፎም አካባቢን ሼፕ ያረጋል አካባቢም ደግሞ በዛው ልክ ዝም ብሎ ያ ነው አሁን ምንድነው አንዱ ትልቁ እንትን አሁን ለምሳሌ እንደ ሀገርም ለውጥ ስናስብ አካባቢያችንና እኛ ጦርነት ላይ ነው ያለነው ሰላማዊ ጦርነት ወይ እሱ ይቀርጸናል ወይ እኛ አሁን የአእምሮ ለውጥ የሚያስፈልገው አካባቢያችንን ቤት ለማድረግ ቤት ላም በጥሩ መንገድ ለማሸነፍ ግን የእኔ እምነት አካባቢን መቀየር ላይ ብቻ ከማተኮር አእምሮን ብንቀይር አካባቢን ለአንዴም ለመጨረሻ የመቀየር እድሉ ከፍተኛ ነው ብያስባሉ የአፍሪካን ነገር እንደ በአጠቃላይ እና የአፍሪካዊ የአእምሮ እንግዲህ ቅድም ሁሉም ያው ያቺ ነጫዋ ማቴሪያል የሁሉም አንድ አይነት ናት ነበረን ስንወለድ የነበረን እርግጥ በጊዜ ሂደት ውስጥ በትምህርት በባህል በአካባቢ እየተለወጠ አንዳንድ ነገር እየወሰደ መሄዱ የታወቀ ነው እንግዲህ ምናልባት አፍሪካ ከሁሉም ክፍለ አለም በዚህ በባህርነት ቢባል በኮሎኒያሊዝም ቢባል ብዙ ጉዳት የደረሰበት ነው ማለት ይቻላል እና ያስ አፍሪካውያን ላይ አእምሯችን ላይ ምን ያክል ተጽዕኖ አለው የሚለው ውስጥ መነጋገር እንችላለን ይሄ በጣም ተጠቃሚ ነገር ነው እንግዲህ ምንድን ነው እሱ አንዱ አሁን በአፍሪካውያን አእምሮ እና ላይ ጥቁር ነጥብ ወይም ደግሞ ጥቁር ጨለማ አድርጓል የምንለው ራይትፉ ደግሞ በትክክልም የቅኝ ግዛትና ከዛ ጋር የመጣው በሰዎች ማንነትና ስብና ላይ የተፈጠረው ጫናዊ መጨፍለቅ ልንለው እንችላለን ነው ነው የምንለው እንግዲህ እሱ አስቸጋሪ ነው ፋክተር ሊሆን ይችላል ትልቅ አስተዋጽኦ ሊኖረው ይችላል አሁን እኛ እንደ ኢትዮጵያውያን ያ ነገር አልደረሰብንም ነው የምንለው አልደረሰብንም ተገዝተና አናቅም ግን ስናነጻጽረው የእኛንም አስተሰብ ኦነስት የኩራታችን ምናምን ትተን አሁን የምንኖረውን ኑሮ ከተሞቻችንን ሰው የሚደርስበትን ተደጋጋሚ ረሃብ ጦርነቱን ግጭቶችን የመፍታት አቅማችን አብሮ የመስራት አቅማችንን ስናስበው ከመኮራረጅ ይልቅ ፈጠራ ላይ ያተኮረ አሰራራችንን ብናየው ለስራ ያለንን መነሳሳት የመሳሰሉትን ነገሮች ስናይ ቅኝ ካልተገዙት ሰዎች ምን ያህል የተሻለን ሰዎች ነን ይሄ ጥያቄ አርጌ ነው ምትሆ ስለዚህ ሁሉንም ነገር ቅኝ መገዛት ላይ መተው እንደማንችል ለማሳየት እኛ ጥሩ ምሳሌዎች ነን ምናልባት ግን ቅኝ አገዛዝ ተጽዕኖ የለውም ማለት አይደለም ለምንድን ነው ሰዎች ቅኝ በሚገዙበት ጊዜ መሬታቸው አይደለም መጀመሪያ የሚነጠቀው አይምሯቸው ነው እኔ ነኝ ብለው የሚያስቡት አይደንቲቲያቸው ማንነታቸው ነው መልኩን የሚያጣው ስለዚህ ቅኝ የተገዙ ሰዎች ስለ ራሳቸው ያለው ሰልፍ ኢሜጅ ወይም ደግሞ ስለ ራሳቸው ያላቸው እምነትና አመለካከት ከዛም ጋር በተዛመደ ይሄ ሰልፍ እኔ ብለው ለራሳቸው የሚሰጡት ግምትና ዋጋ ይበላሻል ያ ደግሞ አይምሯችንን በጣም የሚገታ ወይም ደግሞ የሚያስር እስራት ነው በሌላ በኩል ደግሞ አንዳንድ ጊዜ ብዙ ሰዎች የሚሰጡት የአፍሪካውያንን ቅርነትና በአይምሮ ከሌላው አለም ጋራ ተወዳድሮ ለማሸነፍ ያለውን የምናይበት ግጭት ነው ግጭት በጣም ኔጌቲቭ ሆነ ወይም ደግሞ አፍራሽ ኃይል ነው አሁን ምሳሌ ቤትሽ ሰላም ከሌለ ይህንን ስራ በትክል መሰረታት ችል ስትገቢ ግጭት ከሆነ የሚነሳው ጠዋት ግጭት ከሆነ ማታ ግጭት ከሆነ ከራስሽ ከሰላም ከሌለሽ ከባለቤትሽ ጋር ከልጆችሽ ጋር ያ ነገር ህይወትሽን ሁሉ አፌክት ያደርጋል አስተሳሰብሽን አፌክት ያደርጋል ኢቨንቹዋሊ ስለ ራስሽ የምታስብኝ ስለ ህይወት የምታስብኝ ስለ ሌላ ሰው ያለሽን እምነት ሁሉ ያበለሻሻል ያንን ነገር በአገር ደረጃ ስትቀይሪው ደግሞ አሁን ባለፈው አምሳ አመት ውስጥ እንኳን ያለውን በኢትዮጵያ ውስጥ የነበሩትን ጦርነቶች ና ደግሞ የአካባቢዊ ግጭቶች ፖለቲካዊ ግጭቶች ታስብ ስንት ሰው ሞተ ስንት ሰው ተሰደደ ስንት ሰው ያለ ውላጅ ወንድም ያለ ህት ቀረ ያ ነገር ባይፈጠር ኖሮ ና ለምሳሌ የንጉሶ አገዛዝ ከወደቀ በኋላ የነበረውን ትውልድ ስታስቢ ምን አይነት ትውልድ ነበረ ላመነበት ነገር የሚኖር ብቻ ሳይሆን የሚሞት ትውልድ ነበረ ያ ትውልድ በዛ መንገድ ባይጠፋ ኖሮ በህይወት ቢኖር ኖሮ አሁን የእኛ ሀገር ምን አይነት ትሆን ነበር አሁን በሶማሌ ጦርነት በኤርትራ እንደገና ከደርጋ በነበሩት ብዙ ግጭቶች ውስጥ በተለያየ ነው ምክንያት እዚሁ በተለያዩ የፖለቲካ ፋክሽንስ ምናምን ያለቀውን የሰው ብዛት ስናስብ አብሮ ማይ እንዳልቋል አሁን የሞተው ብቻ ሳይሆን የተሰደደውን ስታስቢ እስካሁን ድረስ በዛ ቁስለት ውስጥ ነው ያለው በዛ ሁኔታ ውስጥ ደግሞ ያደጉ ልጆችን ስታስቢ አሁን ዝም ብዬ ሳስበው ያንን ዊትነስ እያደረጉ በዛ ብዙ ነገር እያጡናቸውእያየጆሮቸው እየሰማ የእነሱ አይምሮ ላይ የፈጠረው ጫና ፈሪ ትውልድ አድርጎታል ላመነበት መሞት ብቻ ሳይሆን መኖር እንኳን የሚፈራ ሰውን ማመን ማይችል እና የእኛ ሀገር ደግሞ ስታስቢ ቅድም የኮሎናይዜሽን ኢፌክት ባይኖርም ዝም ብዬ ሳስበው የግጭት ኢፌክት ግን ሀገራችን ላይ ባለፈው 5 ዓመት ብቻ ሳይሆን አንዱ ብሔረሰብ ሌላውን ለመግዛት ከዛ የተነሳ አንዱ ስጥ ብሔረሰብ የሚያወራው አንዳንድ ጊዜ ያሉን ቀልዶች ተረቶች ኮንቲኒስሊ እስከ አጼ ቴዎድሮስም ከዛም በኋላ ያለውን ጊዜ ስታይ ጦርነት ብዙ ያልተለየን ሰዎች ነው እና ያ ግጭት ህጻናት ላይ ምን አይነት ነው የሚፈጥረው ተጽዕኖ አዋቂዎች ላይ ሴቶች ላይ ወንዶች ላይ እና አንዱ ከኮሎናይዜሽን በተጨማሪ የሚባለው ግጭት ነው እና ግጭት በጣም አሁን ለአፍሪካ በአድ ነገር አይደለም አሁን ባለፈው አስር ዓመት ሪሌቲቭ የሆነ ሰላም ስላለ እዚህ ሀገር ብዙ ለውጥ አለ ማለት ሰላም እንዴት የአስር ዓመት ሰላም እንኳን እንዴት ነው በአንድ ህዝብ ላይ የሚያመጣው ለውጥ ምክንያቱም ጦርነት አይምሮ ላይ ብቻ ሳይሆን ዋጋ ኪስ ላይ ራሱ ያለውን ተጽዕኖ አሁን አንድ ታንክና አንድ የጦር አውሮፕላን ለመግዛት የሚወጣ ገንዘብ ስንት ትራክተር ሊገዛ ይችላል ስንት ትምህርት ቤት ሊከፍት ይችላል እና የአንድ ጥይት ዋጋ ስንት ነው ብለ ስታስቢ ደግሞ ጥይቱን ገዝተሽውም ሰው ለመግደያ ነው የሚሆነው በጥይቱ ፋንታ ደፍተር ቢገዛ መጽሐፍ ቢገዛበት ብለ ስታስቢ ጦርነት በአእምሮ ላይ ቀጥተኛ የሆነውም ተጽዕኖ ለምሳሌ ጦርነት ስታደርጊ ማንን ነው ለጦርነቱ የምታሳለፊ ወጣቱን ነው ወጣት ማለት ደግሞ ለአንድ አገር በቃ ኢንጂን ነው እና ያንን ወጣት አእምሮ ላይ ጦርነት ጨካኝ ያደርግሻል ጦርነት ህይወትን ጨለምተኛ አድርገሽ እንድታስብ ያደርግሻል ጦርነት ሌላ ግንባታው የሆነ ህይወትሽን የማፍረስ ባ በቤተሰብም ሊሆን ይችላል ሊሆን ይችላል እና ስለዚህ አፍሪካ አንዱ ርግማን የሆነባት ወይም ደግሞ ለአፍሪካ አይምሮ ጥቁር ቆብ የሆነብን ግጭት ነው የራሳችን ግጭት አሁን የውጭውን ቀኝ አገዛዙ ላይ ብቻ ማሳበብ አንችልም አሁን ሀምሳ ዓመት ሆኖናል አፍሪካውያን እንደ አህጉር ነጻ ከወጣ አሁን ሀምሳኛ ዓመቱ አይከበራልይከበራል እና ሪሊ በሀምሳ ዓመት ውስጥ መሬቱም ከተሰጠን በኋላ ግን ራሳችን እርስ በርስ መጋጨት እንትናል ነው አሁን ብዙ የአፍሪካ መሪዎች ለምሳሌ የዛየር መሪ የነበሩት ይመስላል ሞቡቱ ሴሴኮ እሳቸው አሁን ብዙ የሀገሪቱም ብር ቤልጅየም ና የተለያዩ ኤሮፓ ሀገር ነው ኢንቨስት ያደረጉት ስዊስ ባንክ ነው እና እውነት ዩኒሸት አላቅም አንድ ጊዜ ለሰራተኞች ደግሞ ዝ መክፈል አቅቶ ለሀገሪቱ ገንዘብ አበድሩ ተብለው እንዴ እኔ ቺ ሀገር እንደምትከፍለኝ በምን አቃ አለሁ ብለው እንቢ ማለት ይሄ በናይጄሪያ በየሀገሩ መሪዎች ላይ ይታያል ለምንድን ነው እሱ መሪዎች እንደዚህ የሚያደርጉት ብለ ስታስቢ ሰኪርድ አይደሉም በግጭት ስለሚያድጉ በሀይልም ስለሆነ ስልጣሩን አንዳንድ ጊዜ የሚወስዱት ያንን ገንዘብ እዛው ቢያደርጉት እንትን አለ እና ይሄ ጦርነቱ መሪዎች ላይ ራሱ ኢፌክት አለው ተመሪዎች ላይ ኢፌክት አለው እና ግጭትን አሁን ዩናይትድ አረብ ኤሚሬትስ ዱባይን ስታይ አርባ ዓመት ነው እንደ ሀገር ታሪካቸው አሁን ዱባይ ስኔ ባለፈው ዓመት ሄጃያቸው የአርባ ዓመት አገር አይመስል ማለት ምንድ ነው አርባ ዓመት ሰላም ነበራቸው ግን የናይጄሪያ ነዳጅ ሊበልጥ ይችላል ወይም የዛየር ዳይመንድ ሊበልጥ ይችላል ግን መሪዎቹ ሰኪርድ ሆነው ህዝቡ መሪዎቹን አምኖ መሪውም ህዝቦቹን አምኖ ያላቸውን ሀብት ሁሉ እዛ ህዝቡ ላይ ኢንቨስትሮ አገር ላይ ሲሆን እንዴት ለውጥ ይመጣል አይምሮ ሰላምን ሰላም ሲኖር አይምሯችን ሙሉ ካፓሲቲውን ገልጦ ምድነው ለግንባታ አለ ለእድገት ያውለዋል ሰው የሰው አይምሮ ምንድነው ግጭት በሚኖርበት ጊዜ ሰርቫይቫል ሞድ ውስጥ ወይም ደግሞ ላለመጥፋት ስለሚፈልግ ሌላውን የሚያጠፋበትን መንገድ እንዴት ሴፍ እንደሚሆን አጥፊ መንገድ ውስጥ ይገባል ስለዚህ ግጭት አንዱ ነው ሌላ ትልቁ ከኮንፍሊክትና ከኮሎናይዜሽን ተጨማሪ ባህል ነው ካልቸር እና ትራዲሽን ልማድ ምንድን ነው ልዩነቱ አንዳንድ ጊዜ ነው የሳስበው ትራዲሽን ማለት ያለፈው ትውልድ ሁሉ ያከማቸው ባህል ለእኛ ሲሰጠን ልማድ ሆኖ እንወስደዋል አሁን የአንድ ሰው ብሬን አይ ወደ 30 ቢሊየን ኦር ሶ ሴሎች አሉ እነዚ ሴሎች ሁሉ ተባብሮ ነው የኔ ብሬን የሰሩት እነሱ ሁሉ የሰሩት ስራ ነው የምረት ብሬን የሚባለው ስለዚህ የእኔ ብሬን የኔ ኢንዲቪጁዋል ካልቸር እነዛ ሴሎች ሁሉ ተባብረው ልክ እንደዛው ህብረተሰብም አሁንኛ 8 ሚሊየን ኢትዮጵያውያን ብንኖር የ8 ሚሊዮን ብሬኖች ውስብስብ የሆነ አስተዋጽኦ ነው የኢትዮጵያ ካልቸር የሚሰራው የአዲስ አበባ ነው ብት አፋር ብት እና ምንድነ እንደ የሚባለ ኮሌክቲቭ ቲንኪንግ ይባላል ማለት ህዝቡ ተባብሮ የሚያስበው አስተሳሰብ አሁን ባህል የምንለው እሱን ነው ቤዚክሊ ስለዚህ አሁን አሁን አንቺን ለምሳሌ በጣም ሊብሬትድ የሆን ነጻ የሆንሽ አእምሮሽ የሆነ ቢሆን ግን ልክ እንደ አንዷ ሴል ነው የምትወኙ ሰማንያ ሚሊዮን ውስጥ እና አንዳንድ ሰዎች ካልቸርን የሚቀይሩ ሰዎች ፓወርፉል ሴሎች ናቸው ለማለት አንዳንድ ጊዜ ይቻለሽ እና አንዳንድ ጊዜ ለምሳሌ ስለ ወንድና ስለ ሴት የእኛ ባህል የሚያስበው ተጽዕኖ በጣም ከባድ ነው ባህሉ የሚለው እና ቤተሰብ ውስጥ ስራ ቦታ ፖለቲካ ቦታ ትምህርት ቤት ይታያል ያ ልክ ላይ ሆኖ እኮ ልክም አይደለም አንዳንዱ ነገር የሚባለው አንዳንድ ጊዜ ያ ፕሮግራም ወንዶቹ ብቻ ሳይሆን ፕሮግራም የሚደግፉት ወንዶቹ ብቻ እየተጎዱ እንኳን ሴቶቹ ግን ያ ነገር ሊቅ አሁን ውስጥ ወይም የተለያዩ አካባቢዎች ግርዛት ያለበት ቦታ ሴቶቹም ናቸው የሚቃወሙት በኋላ ይገባቸዋል ሲወልዱ ህመም አለ ግንኙነት ላይ ትልቅ አለው ግን ያንን ባህል አንድ ሰው ብቻውን የሚቀይረውም ስላሉን አንዳንድ ጊዜ ስለዚህ ነው የማስበው ልጆች ላይ ሴቶች ላይ በተለያየ ሁኔታ አሁን ደግሞ ትልልቅ ሰዎችን ማክበር ለምሳሌ ጥሩ ባህል ነበር አሁን ግን ስታስቢው ባህሉ ሽፍት እያደረገ ሰው አንቱ ማለት እንኳን አይችልም አንዳንድ ጊዜ ስለጠን መስሎን ጥሮቹንም እንተዋለና አንዳንድ ጊዜ አይምሮን በጣም ፓወርፉል የሚቀርጸው ነገር ባህል ነው እና ባህል አለ እና ስለዚህ ምንድ እነዚህ እነዚህ ነገሮች ሁሉ ግን አይምሮን ይቀርጻሉ ስንል መጨረሻ ላይ በባህል ማሳብ አለን ሰዎች እንደም ሃይማኖትም ነው የሰውን የአፍሪካን አይምሮ ያጠፋው ዌስተርኖች ያመጡት ሃይማኖት ብዙ ብዙ ነገር የሚባል ነገር አለ ግን የዌስተርኖች ሃይማኖት ቢሆን እኛን እንደዚህ ያደረገን እነሱ እንደዛ አላደረጋቸው እና ሃይማኖት የሌላቸው ሰዎችም ኋላ ሊቀሩ ይችላሉ ያላቸውም ወደፊት ሊሄዱ ይችላሉ እና ብዙ ጊዜ አናን መጨረሻ ይሄን ሁሉ ምለው እነዚህ ነገሮች ትልቅ አስተዋጽኦ አላቸው መጨረሻ ላይ ግን የአንድን ሰው ወይም የአንድን ንብረተሰብ ወይም የአንድን ሀገር አእምሮ ወደኋላም ኋላም የሚያስቀረው ወደፊትም የሚያደረገው ነገር የምናምነው በጦርነት ውስጥም ጦርነቱ የሚነግረን ነገር አለ በግጭት ውስጥም እንደዛ ሰዎች አይምሯቸውን የሚያስረው ነገር ውሸት ነው አሁን እንደ ሴት አንድ ሴት ማንነቱ አንትን የሚለው ባህሉ ሊሆን ይችላል ባህሉ ግን በውሸት በኩል ነው እሷን እውነቱን ስታውቀው ነው ነጻ የምትወጣው ስለ ግጭት ስናስብ ግጭት ሁሉ ጊዜ ከስተጀርባ ውሸት አለ ምንድ ነው መጨረሻ ላይ መስበው አእምሮ የሚያስረው ውሸት ነው የአእምሮ ጨለማ ውሸት ነው እንደ አገርም እንደ አህጉርም አሁን እኛ ብዙ ያመናቸው ውሸቶች አሉ በጦርነት ውስጥ መጥተው በኮሎናይዜሽን መጥተው በባህል መጥተው ስለዚህ መጨረሻ ላይ ባህሉን ወይም ኮሎናይዜሽን የሚባለውን ነገር በድምስሱ ከማውቀስ ከመውቀስ በባህል የመጣው ውሸቴቱ ነው አይምሮችን ያጨለሙ ውሸት ማለት የአእምሮ ጨለማ ማለት ነው እውነት ደግሞ ያ ማምራን ጊዜ እውነት ሲገባች ሲገባሽ ምንድነው ምንለው እውነቱ ምን አረገልኝ እንላለን በራልኝ እንላለን ይህን ሁሉ ነገር ያነሳት ነው ኢዚሊ ሰዎች በኮሎናይዜሽን እያሳበቡ ይጦሩበታል ፕሮፌሽናል በሽተኞች የምንላቸዋል ይሁን የማይድን በሽታ ይዛቸውና አይምሮ በእሱ ጡረት አይቀበላሉ የመኖሪያ ኤግዛክት የመኖሪያ መንገድ ሆኗል እና አሁንም እኛ በኮሎናይዜሽን በባህል በግጭት ምና ማሳበቡ አይደለም በኮሎናይዜሽን በኩል ምን ውሸት ሀ ውሸት ለውሸት ውሸት አመር ተቀብለናል ኮሎናይዜሽን ኦረዲ ከሄደ ቆይቷል ውሸቱ ግን ከእኛ ጋር ቀረ ሰዎች ሰዎችን ሲገዙ መጀመሪያ ውሸት እንዲያምኑ ነው የሚያደርጉት አሁን ለምሳሌ አንድ ቤተሰብ ውስጥ በጣም ጨቋኝ የሆነ ባል ያላት ሴት ሰውየው አይደለም እየገዛት ያለው ሰውየው እንድታምን ያደረጋት እውነት ነው የምትፈራውም አክቹዋሊ ሰውየውን አይደለም ውሸቱን ነው እና ስለዚህ የሰውን አእምሮ መጨረሻ ላይ በአገር ደረጃ የሚሆን በህብረተሰብ ደረጃ የሚሆን በግል ደረጃ ሰውየው ያመነ ውሸት ነው ባሪያ ያደረገው ስለዚህ ከዛ ነጻ መውጣት ነው አዎ የአይምሮንም ነጻነት የሚያመጣው ምን ውሸት አምኚ ነው አይምሮ ዚህ ጋር ያደረገው እንደ ሴት ሊሆን ይችላል እንደ አበሻ ሊሆን ይችላል እንደ አንዳንድ ጊዜ ነን ብለን ያልሆን ነው ማመናችንም ሊሆን ይችላል አንዳንድ ጊዜ ወይም ደግሞ ነን ብለን ያመንነው እውነት ሆኖ ግን በትክክለኛ መንገድ ስላላመን ነው ሊሆን ይችላል አንዳንድ ጊዜ ነን ብለን ያመን ነውን ነገር የሶስት ዘመን የስልጣኔ ታሪክ አለን የሚለው ነገር ምን ማለቴ ነው ይሄ የትኛው ነው ስል የቱ ነው ስልጣኔ የሚለው ምንድን ነው ስልጣኔ ማለት ሶስት ሺ ዘመን ስል ባለፈው መቶ አመቱን ያጠቃልላል ወይ ውሺ ልሂድ ወደ ጎንደር ወደ ጎጃም ወደ ታሽ ጋይንት ላይ ጋይንት ልሂድ ወደ አፋር ልሂድ ወደ ሶማል ልሂድ ወደ ጋምቤል ልሂድ ወደ ቤሻንጉል ልሂድ ወደ ባሌ የቱጋኖ ስልጣኔው ነው ስልጣን ው ምለው ምኑን ነው እያወራሁ ያለው አሁን የለም እያልኩ አይደለም ምለው ግን ይህን ክሪቲካ ጥያቄ መጠየቅ አለብን ለምሳሌ የላሊበላን አብያተ ክርስቲያናት ወይም ደግሞ የአክሱምን ሀውልቶች አይተን አሁን እኛ እንደሱ መስራት እንችላለን ወይ እኛ እንደሱ ካልሰራ እኔ ዛሬ ስንት ስምንት መቶና አንድ ሺ ስንት ዓመት መሰራቱ እኔን ስልጡን ያስብለኛል ወይ አሁን ይሄ ውሸት ነው ሳናስበው የኮፈስ ነው ውሸት አለላችን ላይ አሁን በአክሱም ጊዜ ስልጣኔ የለም ማለት አይደለም በሐረር አካባቢ ያለው የሐረር ከተማ አካባቢ የጀጎላ አካባቢ ያለው ስልጣኔ የለም ማለት አይደለም ግን አሁን ያሉት ሐረር ያሉት ሰዎች ያንን እንዴት ነው እያያዙት ያለው እንደሱ መስራት ይችላሉ ወይ ስለዚህ ታሪክ ውበት የሚኖረው አሁናዊ ባህሪ ሲኖረው ነው እና እኛ አሁን ላለመስራታችን የድሮዎቹን ሰዎች ስልጣኔ እንደ ልብስ ብን ለብሰው ከብርድ የሚል ነገር ነው የማስበው ሪሊ አሁን ስላይምሮ አይምሮን ስናስበ አሁንም ይሄ እዚህ ውስጥ ምናለ ውሸት ውሸቱ ምንድን ነው እሱ የምናወራውን ነገር አባቶቻችንና የቀደሙት ትውልድ ማድረጉ እውነት ነው እኛ ግን አሁን አገር የምንለውን ነገር አገራችን የምንለውን ትውልዱን ከተማ ውስጥ አሁን አናኗራችልን እቤት የምንኖረውን ትምህርት ቤቱን አይተን የቱ ጋር ነው ነው በሁለቱ መካከል ያለውን ገደል እስከምንሞላ ድረስ ያመን ውሸት አለ እና ከዛ ነጻ መውጣት የመጀመሪያው ስራ አይምሮ መለወጥ ማለት ከዚህ አይነት ካመን ውሸት ውስጥ ነጻ ወጥተን እውነቱ ቢገለንም ቢያድነንም እውነቱን መቀበል ስለ ራሳችንም እኔ አሁን ለምሳሌ በሳይኪያትሪ ስንሰራ ብዙ ጊዜ አቢዩዝ የሆኑ ሴቶች ይመጣሉ በብዙ አይነት ነገር እዚህ ሀገር ብቻ ለም እዛም ስሰራ እና አንዳንድ ጊዜ ምን አይነት ነገር ያጋጥመኛል ፓተርን የምንለው ነገር አለ ድግግሞሽ ብዙ አቢዝድ የሆኑ ሴቶች እንደገና ሲያገቡ ወይም እንደገና ሪሌሽን ሲሆን አቢዝድ የሚያደረጉ ወይም ደግሞ ቃት የሚፈጽሙ ሰዎች እንደ በተደጋጋሚ ለምንድን ነው ብለን ሁሉ ይሄ ትልቅ እንቆቅልሽ ነው በስነ ልቦናንት ውስጥ አንዱ እሱ ነው ሁለተኛው ነገር ደግሞ በዚ አይነት ስቃይ ውስጥ እየኖሩ ትተው መውጣት አይችሉ ለሚያማክረው ሰው ይለ ለምን ትለሸዋ ትጅብ ይላሉ ኦፍኮርስ ብዙ ምክንያቶች አሉ አንደኛው ነገር ምንድን ነው እሱ ሰዎች በዛ ውስጥ እያሉ ያንን ስቃይ ያንን ህመም ችለው የኖሩበት ምክንያት ቻይ መሆናቸው ወይም ደግሞ ለእግዜር ብለው ወይንም ደግሞ ለልጆቻቸው ብለው ብቻ አይደለም ያንን ነገር እንዲቀጥል የሚያደርገው ነገር መቀበልና ማመን የሌለባቸው ውሸት ውስጣቸው ስለገባ ነው ሰዎች ያንን ኑሮ የመቀየር ወይንም የመተው ችሎታ አላቸው ግን ሰዎችን ሁል ጊዜ እንደ ሰንሰለት የሚያስራቸው ያመኑት ውሸት ነው አሁን በአፍሪካ ዙሪያ መጀመሪያ የአይምሮ ለውጥ ማለት ውሸቱን በእውነት መለወጥ እውነት ደግሞ ሁሉ ጊዜ የማንፈልገው ለምንድን ነው አሁን ቅድም ያልኩሽ ላያሉ ሰዎች እውነት ህመም አለው እውነት ሪስኪ ነው እነህ ሰዎች ሲወጡ ውጭ ያለውን ነገር አያዩትም አንድ ተረት አለ በእኛ ከማያውቁት መልአክ የሚያውቁት ይሻላል ሰይጣን መሆኑን ካወቅኩት በኋላ ከዛ የባሰ ምን ሊያጋጥመኝ ይችላል ብለን መጠየቅ ነው ያለብን አማላቀው መልአክ ከማቀው ሰይጣን ምኑ ነው የሚብሰው ስለዚህ አሁን አንዳንድ ጊዜ ድህነታችንን እንኳን ታቅፈን የምንኖረው የሪሶርስ እጥረት ወይም እኛ አይምሯችን ካፓች ስለሌለ አንዳንድ ጊዜ ጽድቅ እናረገዋለን ድህነቱ ማለት እንዴት ነው ጽድቅ ሊሆን የምችለው ድህነት ብለን አንጠይቅም መስጠት ጽድቅ ከሆነ ድሃ ከሆንኩኝ ምንድን ነው ልሰጥ የምችለው ስለዚህ ድሃ ከሆንኩኝ ተቀባይ ነው የሆነ አሁን እኛ ብዙ እርዳታ እንቀበላለን ምንድን ነው እሱ ጋር ያለው ጽድቅ ግን ምናልባት ድሃ የሆንኩት ለትክክለኛው ኮዝ ለሌላ ሰው ሳክሪፋይስ ሳረግ ከሆነ ጽድቅ ነው ግን ያንን ወስጄ ድህነት በጠቅላላ ጽድቅ ነው ብዬ ካሰብኩኝ ልክ አደለም እንደዚህ እንደዚህ አይነት ውሸቶች ግን ሀብታም መንግስት ተሰማያት ከሚገባ ግመል በምርፍ ቀዳዳ ብታልፍ ይሻላል ኤግዛክትሊ ግን ዝም ስታስቢው እግዚአብሔር በጣም ሀብታም ነው ኦነስት ስንግ እሱ ሁሉ እንኳን እግዚአብሔር ይስጥልኝ እግዚአብሔር ይባርክ እና እግዚአብሔር ሰውን በአምሳሉ ከፈጠረ በኋላ በጉስቁልናው ከተደሰተ ስፓራዶክሲክል ነገር ነው አሁን ለምሳሌ ለምናምንበት ነገር ዋጋ ስንከፍል አሁን ለምሳሌ ይሄ የእኛ ትውልድ አንዱ ነጻ መውጣት ያለበት እኛ ዘርተን እኛ አጫጅ መሆን አንችልም አሁን የእኛ ወላጆች የቀደመው ትውልድ ዋጋ ቢከፍል እኛ አሁን ባለንበት ሁኔታ እንገኝም አሁን እኔ አንቺ ሌሎቻችን ስንሰራ ልጆቻችንን እያሰብን ነው መስራት ያለብን እኛ ይሄ ትውልድ ይጎዳ በቃ ባቡር ሀዲስ ስንሰራ እንጎዳ እንትን ስናደረግ እንጎዳ ምንሰራው ነገር ህንፃ ስንሰራ ራሳችንን እያሰብን የዛሬ ሶስት ዓመት እንዲደርስ ሳይሆን እርሻውን ስናስብ ከዚህ በኋላ ያለው ትውልድ በእኛ ይብቃ የሚል አይነት አመለካከት መኖር አለበት ልክ እንደ ነጻነት ነጻነት አሁን አለመሞት ይችሉ ነበር ኮምፕሮማይዝ አድርገው አመቻምቸው ይችሉ ነበር ግን ምናሰቡ ነጻ ያልሆነ አገር ለልጆቻችን ብናወርስ ነጻ ያልሆነ አይምሮ ማውረስ ነው ስለዚህ ዋጋ ከፈሉ አሁን በእነሱ ስንኮራ የእኛ ልጆች ግን ሲያድጉ ይኮራሉ ወይ ባወረስ ናቸው ነገር አሁን አንዱ ሰው የሚያምንበት አይምሮን የሚያሰሩ ውሸት ምንድን ነው እሱ እኔ ለእኔ ከኔ በእኔ በእኛ ዙሪያ የምንገነባው ውሸት ነው እንደዚህ አይሆንም ህይወት ሁሉ ጊዜ ቀጣይነት ስላላት አንዱ ነፃ መውጣት ያለብን ከራሳችን ነው እና ብዙ ጊዜ ከሆነ የሚቀጥለውን ትውልድ አይተው የሚሰሩ ሰዎች በጣም ነፃ ናቸው ዋጋ ሊከፍሉ ይችላሉ በአጠቃላይ ግን ምንድን አእምሮን ሰዎች በበታችነት ስሜት የሚይዙት ውሸት አለ የበላይነት ስሜት የማድርገው የሚይዙት ውሸት አለ አሁን ለምሳሌ እስያውያን ከእኛ ጋር ብዙ ሼር የሚያደረጉት ነገር ነበር ባለፈው አምሳ ዓመት ውስጥ ግን አሁን ተለያየ አሁን ቻይናዎች ሳስብ ልክ ያምኑ የነበረው ነገር እኛ ከምናምነው ነገር አይለይም ነበር ግን በጣም አስቸጋሪ ቢሆንም ብዙ ዋጋ ቢከፍሉም አሁን ባለው ሁኔታ አለምን ኦልሞስት የመቆጣጠር እምነት ነው ራሳቸው ውስጥ እየተከሉ ያለት አንዳንዱ ነገር ትክክለኛ ባይሆንም ግን ዋናው ነገር ምንድ ነው እሱ ከበታችነ ቀንበር ራሳቸውን አላቀል እና እንደ አፍሪካውያን አሁን ስናስብ እኛ መቼ ነው አውሮፓን ለመርዳት እንደምንችል ማመን የምንጀምረው እኛ መቼ ነው በአለም ጉዳይ ላይ ለቁጥር እነሱ ፈልገው ኮታ ሰጥተውን ሳይሆን ተደራድረንፈልግን አላደለ እኛ አንፈልግን ብለን ስንወጣ ተለምነን የምንመለሰው ወደዛ ወደሚለው ስንገባ መጀመሪያ አእምሯችን ከተቀበለው ወይም ደግሞ ካጠለቅ ነው የውሸት ቆብ ውስጥ መውጣት አለብን የውሸት ቆብ ወይም የውሸት ካፖርት ብዙ ጊዜ ወዲያው ይመቻል ያጽናናል ምክንያት ይሰጥሻል ግን ኢን ሎንግ ካለው ቁርና ብርድ አያድንም ውሸት ስለሆነ እና ለመጀመሪያ ጊዜን የማስበው አንዱ ምንድን ነው እውነትን በእውነትነቱ አፍሪካ ፌስ ማድረግ አለብን እውነቶችን አንደኛ ያለውን እውነታ አሁን ያለውን ሁለተኛ ግን እውነታውን ብቻ ሳይሆን መሆን ያለበትን እውነት ትሩዝ ና ሪያሊቲ አንዳንድ ጊዜ ይጋጫል አሁን ብዙ ጊዜ ሪያሊቲው ያለፈው ብዙ ነገሮች እና አሁን የምናምነው ውጤት ነው ትሩዙ ግን መሆን ያለበት ነገር ነው እኛ ከሰዎች ሁሉ እኩል ነን እኛ ከየትኛው ማህጉር የተሻለ እንጂ ያነሰ ሪሶርስ የለንም ከሰው ሁሉ እኩል ሆነን ከሰው የተሻለ ሪሶርስ ለምን ከሰው ባነሰ ሁኔታ ውስጥ ተገኘን የሚለውን ጥያቄ ግን አይ ቲንክ መጋፈጥ አማራጭ ያለው አይመስለኝም የዛሬውን በዚሁ እንደምድመው ዶክተር በጣም እናመሰግናለን አድማጮቻችንን እናመሰግናለን ዶክተር ምህረትንም በጣም አመሰግናለሁ ሸገር ካፌ ሸገር ካፌ ሸገር ካፌ